ሰላም ለትቆያችሁን ዲያምባ ዲጂታል ተመልካቾቻችን ለሰዓት ያገኘናችሁን አዳዲስ መረጃዎች ይዘን ተመልሰናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁ እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች እንደሁል ጊዜውም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በባህር ዳር ዩኒቨርሲቲ ስር ያለው የጥበበ ግዮን ስፔሻላይዝድ ሆስፒታል አገልግሎት ማቆሙ ተነግሯል። በባህር ዳር ዩኒቨርሲቲ ህክምናና ጤና ሳይንስ ኮሌጅ ስር የሚገኘው የጥበበ ግዮን ስፔሻላይዝድ ሆስፒታል በክልሉ ባለው ግጭት ምክንያት ስራ ማቋረጡን ምንጮችን ጠቅሶ ቢቢሲ ዘግቧል። የዜና ተቋሙ ከሆስፒታሉ ሰራተኞችና ከዩኒቨርሲቲው ኃላፊ ለማረጋገጥ ቻልኩ እንዳለው ሆስፒታሉ በአሁኑ ጊዜ የተለመደ መደበኛ ስራውን እያከናወነ አይደለም። ስማቸው እንዲጠቀስ ያልፈለጉ በሆስፒታሉ የሚሰሩ አንድ የጤና ባለሙያ ሆስፒታሉ ከረቡዕ መስከረም 30 ረፋድ ጀምሮ አገልግሎት አቋርጧል ብለዋል። በጉዳዩ ላይ ቢቢሲ አነጋገርኳቸው ያላቸው የባህር ዳር ዩኒቨርሲቲ ፕሬዚዳንት ዶክተር ፍሬው ተገኝ ሆስፒታሉ ከውጭ ታካሚ እየተቀበለ እንዳልሆነ ገልጸዋል። የሆስፒታሉ የጤና ባለሙያዎች በበኩላቸው የመከላከያ ሰራዊት አባላት በአካባቢው ሲንቀሳቀሱ ከየት እንደሆነ ባይታወቅም ተኩሱ ተከፍቶባቸው ለዚያ ምላሽ ለመስጠት እየተኮሱ ወደ ሆስፒታሉ መግባታቸውንና ተኩሱ ከሆስፒታል አቅጣጫ አለ ብለው በመገመት ከዚያም ህንፃው ላይ መሳሪያ በመጥመዳቸው የሆስፒታል ባለሙያዎች ስጋት ተፈጥሮባቸው ጥለው መውጣት መጀመራቸውን አስረድተዋል። አክለውም የመከላከያ ሰራዊት አባላት ሆስፒታል ውስጥ ቆስሎ የገቡ ህክምና ላይ የነበሩ ታካሚዎችን ፋኖ ናቸው በሚል እሳቤ እያወጡ ሲወስዱ ያዩ ባለሙያዎች የጸጥታ ሁኔታ አስተማማኝ ስላልሆነና ስራ ለመስራት አመቺ ባለመሆኑ ጥለው መሄዳቸውንና በዚሁ ምክንያትም ሆስፒታሉ ስራ ማቆሙን ገልጸዋል። የመከላከያ ሰራዊት አባላት የሆስፒታሉ አስተዳደር ህንፃ ላይ መሳሪያዎችን ቢጠምዱም ተኩስ እንዳልከፈቱ ተናግረዋል። በዚህም ሳቢያ ሆስፒታሉ ላይ የደረሰ ጉዳት የለም ተብሏል። ወደ ተከታዩ መረጃ እንለፍ። በትግራይ ክልል ለሶስት ቀናት የሚቆይ የሀዘን ቀን ታውጇል። በፌዴራል መንግስቱና በትግራይ ኃይሎች መካከል ተካሂዶ በነበረው ጦርነት ወቅት ህይወታቸው ያለፉ ተዋጊዎችን ለመዘከር በትግራይ ክልል ከዛሬ ጥቅምት 2 ጀምሮ ለሶስት ቀናት ክልላዊ የሀዘን ቀን ታውጇል። ለተከታታይ ሶስት ቀናት በሚቆየው የሀዘን ቀን የትግራይ ክልል ሰንደቅ ዓላማ ለሟቾች መታሰቢያና ክብር ዝቅ ብሎ እንደሚውለበለብ ተገልጿል። በትግራይ ደረጃ የሚከናወነው የሰማዕታት የሀዘንና የክብር ቀን ስነ ስርዓት ዛሬ ጥቅምት 2 በይፋ ታውጆ ከጥቅምት 3 እስከ 5 ባሉት ሶስት ቀናት በተመሳሳይ ሰዓት በጊዜ አስተዳደሩ ቁጥጥር ስር ባሉ ሁሉም የክልሉ አካባቢዎች በጥብቅ ዲሲፕሊን እንደሚተገበር ተነግሯል። በእነዚህም ቀናት በክልሉ የህክምናና ትራንስፖርት አገልግሎት እንደማይቋረጥ የተገለጸ ሲሆን የባንክ አገልግሎት ግን ጥቅምት 3 እና አምስት ለሁለት ቀን ዝግ እንደሚሆን ተገልጿል። የሟቾቹ የሀዘንና የክብር ቀን ስነ ስርዓቱ ህዝቡን በቀበሌ ደረጃ በማሰባሰብ ሃይማኖታዊና ባህላዊ ስርዓቱን በጠበቀ መልኩ እንደሚከናወን በክልሉ ጊዜ አስተዳደር በምክትል ማዕረግ የጸጥታና ደህንነት ኃላፊ ጄኔራል ታደሰ ወረደ ከዚህ ቀደም ባስተላለፉት መመሪያ አስታውቀው ነበር። ይህን የሚያስተባብሩ አራት ንዑሳን ኮሚቴዎች ተቋቁመው ስራ መጀመራቸውን የገለጹት ጄኔራል ታደሰ ኮሚቴዎችም የሚዲያና የማነሳሳት፣ የመርዶ፣ የህግና የፋይናንስ መሆናቸውን አብራርተዋል። ከዚሁ ከትግራይ ክልል ሳንወጣ የትግራይ ክልል የ12ኛ ክፍል መልቀቂያ ፈተና ተጠናቋል። ለአራት ተከታታይ ቀናት በትግራይ ክልል ሲሰጥ የቆዩ 12ኛ ክፍል ሀገራዊ ፈተና በተረጋጋና በሰላማዊ ሁኔታ መጠናቀቁን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። አገልግሎቱ በፈተናው አስተዳደር ስራ ላይ የተሳተፉ የፈተና አስፈጻሚዎችን፣ መቀሌ፣ አዲግራት፣ አክሱምና ራያ ዩኒቨርሲቲዎችን፣ የጸጥታና ደህንነት አካላትን፣ የትግራይ ክልል ትምህርት ቢሮና በክልሉ ያሉ የዘርፉ አመራሮችን አመስግነዋል። የፈተናውን ውጤት በአጠረ ጊዜ ለማሳወቅ እንደሚሰራም ገልጾ ለተፈታኞች መልካም ውጤት ተመኝተዋል። በመጨረሻም የዓለም አቀፉ የገንዘብ ድርጅትና የኢትዮጵያ መንግስት ውይይት በቀጣይ ሳምንታት የመቋጨት እድል ይኖረዋል ተብሏል። የዓለም አቀፍ የገንዘብ ድርጅት አይኤምኤፍ ልዑካን ከመስከረም 16 እስከ 22 በኢትዮጵያ ጉብኝት ማካሄዳቸውንና ከመንግስት ባለስልጣናት ጋር መወያየታቸውን ተቋሙ ባሳወቀበት ወቅት ነው ይህን ያለው። የገንዘብ ተቋሙ የኢትዮጵያ ዋና ኃላፊ በሆኑት በአልቫሮ ፒሬስ የተመራው ልዑክ ከሀገሪቱ ባለስልጣናት ጋር ያካሄደው ውይይት ዋነኛ አጀንዳው መንግስት ለሚያካሄደው የኢኮኖሚ ማሻሻያ ድጋፍ እንዲደረግለት መጠየቁን ተከትሎ መሆኑንም መግለጫው አመልክቷል። ዲያምባ ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋል። ለን እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት
ነዛ ጉዳዮች ቤት እንዳባል